عم امي قرمت. አሁን ምን ይሉታል ሬስቶራንት ውስጥ ቁጭ ብሎ የሰው ምግብ መመኘት ሌላ ቦታ ላይ ያለ ምግብ መመኘት ይዋጭው ይችላል ይችላል ይዋጭው አልቻልኩ ከሬስቶራንት አዘልሎ ነው ያሰጣኝ ሜክሲኮ ነበርኩኝ የዛሬ የትራቨል ብሎጋችን ወደ ዮ ምርጥ ነው መስዳችሁ ፎራይዶች አካባቢ ላይ ዮ ምርጥዎች አሉና ቲክታክ ላይ ነበር ያየኋቸው ሶሻል ሚዲያ ላይ ሲዘዋወር በልደታ ፍርድ ቤት አድርጌ በሃይገር ባስተጭኝ በግሬ በዝናብ ተቀጥቅጭ ምን ብዬ ነው ደረስኩት አላወቁም ማለት ጠይቂያት ነበር ቲክታክ ላይ ሰላም የት ምን ጋር ነው የሚሰሩት ምናን ብያት ነበር ኤክስፔክት አላረገችም ነበር እሷን ስለሆነ ያወራኋት ልክ ሲደርስ ብዙ ሰው ተሰልፎ እየጠበቀ ነው ማለት ነው። እዚህ እንድን ነው የነገር ነው አሁን ብለን አሰራራው ምናምን ለማየት ሞከረ። ወንድየው በዛ በኩል እሱ ጓናው በማሽኑ ይጠብሳል እሷ ደግሞ በዚህኛው በኩል ቀመሞች የተለያየ አይነት ቀመም ስትጠቀም ነው ያየኋት። ዩት እንዴት እንደሚያምር እዩልኝ። በሞተረኛ ነው ይሄ አሁን ለምሳሌ በሞተረኛ ተልኮ ሞተረኛ ይዞላቸው የሚሄድ ነው። ገና ከጀመሩ ሁለት ወራቸው ነው ምን ያህል ፌመስ እየሆኑ እንደሆነ አስቡት። ገና በሁለት ወራቸው ነው በሞተረኛ ምናምን እየተላከ ጋት ወደም ባድርጋ ነው የምትሰራው። በተለይ የምትጠቀማቸው ቀመማ ቀመሞች በጣም ያስደንቁ ነው። አዝሙድ አለ ምናምን ይራሱ ማላቃቸው ጫው ምናምን ድብልቅልቅልቅልቅ ያረጋሽ ነው የምትሰራው። መጨረሻው እንደሚያምር ተስፋ አረጋለሁ። ይኸውላችሁ አሁን ይሄ ሚጥሚጣ ነው። ሚጥሚጣ፣ ጫው፣ ጥቁር አዝሙድ ይኸውላችሁ እዚህ ጋር ደግሞ ያሉት እኔ ራሱ አላቃቸው። በጣም በሚገርም ሁኔታ ነበር ስትሰራው የነበረው። በጣም በሚገርም ሁኔታ አላይታው ትወጥ። እኔ ኦልሞስት በርገር ራሱ ይሄ ትልቁን በርገር አንድ በመከራ መጨረሰው ነው። በጣም በመከራ መጨረሰው ይላችሁ ካቻፕ ያረጋችሁበት ማለት ነው። ይሄን ሁሉ ነገር ነው አደበላልቃ የምትሰራላችሁ ማለት ነውና በጣም ሄልዚ ነው ፍሬሽ ነው። እንደምታዩት ይሄው ፊት ለፊት ሁሉ ነገር ያያያችሁ ነው። ዘይቱም በጣም ንጹህ ነው ሳይው ንጹህ ዘይት ነው። ይወምርጣ ወለተ እንደዚህ አይነት ሰው በጣም ነው እናበረታታው። በጣም ጎበዞች ናቸው። ሶሻል ሚዲያቸውን ከስር ባዮ ላይ አስቀምጬላችኋለሁ። በእውነት ዋው እኔ እንደዛ ነው የገመትኩት። ባላ ምስት ናቸው ኮመንት ላይም እንደዛ ነው ያለኝ። አብሰ እንደዛ ነው ወንድም ነው ታናሽ ማን ይመስላል ተወለድካች ያንተ ታናሽ ነህ እንትኛ እኔ ታናሽ ስራ እንዴት ነው? በጣም ደስ ይላል የምትሰሩ ስራ። ያው አሮ ችግር ነው መጣ ነው ከቻልኩ አንድ ካልቻልኩ ግን ከቻልኩም ሶስት በልቼ እንዴት ይመስለኛል። በጣም ደስ ይላል ያው አንድ በልተህ መቼ ሳትይ
ግርማ ድሮ ሲነበረ ነው። አይ ወሽ ወደዚህ ብኖር ወደ ቤተል ብናም ቀን በቀን ነበረ ብመጣና። አይ ተቀመጥ ወዲ ትበላለ ነው ይበላለ። እንደምትደርግ ለኛ ነው። እንዴት ተማመናላችሁ ማለት ነው? አዎ ስራችን ፈጣን ነው። ምን አልኩ? አሁን አሪፍ ነው ሶሻል ሚዲያው ነው። ስንት ሰዓት ጀምሮ ነው የሚሰሩት? ሶሻል ሚዲያው ሶሻል ሚዲያው እንዴት ነው ማንቀምሰው? ሶሻል ሚዲያ ላይ እንዳየሁት ያገኘሁት ምግብ ጆክ እከሄ ኦራይሎችን አልፋችሁ እንደመጣችሁ ወደ ቤተል በሚወስደው መንገድ ላይ ሎክ ማዲያው አለፍ እንዳላችሁ ነው መታገኙት። ስለእውነት ነው ማለት መጣችሁ አልጣፈጠንም ካላችሁ እኔ ከፍላለሁ። እኔ ከፍላለሁ። በጣም የሚገርም ምርጥ ነው። እዚህ አካባቢ ስትመጡ ወክ ስታረጉ በስራም በምንም ጉዳይ ስመጡ ከ10 ሰዓት በኋላ አሉላችሁ። እንደዚህ አይነት ሰዎች እናጎረታታለን። እንደዚህ አይነት ነገር ካየን እንመጣለን ያላችሁበት። ገና ብዙ ስትሪት ፉድዎች፣ ገና ብዙ የኢትዮጵያ ምግብ ታቃላችሁ። ገና ብዙ ነገር አብረን እንሰራለን። እንደብላ